የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለአሜሪካ ድምጽ ስለሆነታው ሲያስረዱ የኦሮሞ ፌደራላዊ ኮንግረስ ኦፌኮ አቶ ጃዋር መሐመድን በፓርቲ አባልነት መቀበሉንና ግለሰቡም የአሜሪካ ዜግነታቸውን ለመመለስ በዝግጅት ላይ መሆናቸውን በይፋ በመናገራቸው ምክንያት ቦርዱ ቀነ ገደብ ያለው ሁለተኛ ደብዳቤ ለመጻፍ መገደዱን ተናግረዋል። መጀመሪያ መነሻችን ላይ የፈጠነውን ማብራሪያ በደንብ እንደገና የሚገልጽ ነው። በህጉ መሰረት ያላቸውን አማራጮች የሚያብራራ ነው። በዛ መሰረት ሰነድ ካደ እንዲያቀርቡ በተለይ የኢትዮጵያ ዜግነትን በተመለከተ እንደገና ዜግነታቸውን መልሰው ማግኘት የቻሉበትን ማስረጃ እሱን እንዲያቀርቡ ነው። ያንን ካላደረጉ ደግሞ በህጉ የሚጠበቀው እንዲህ አይነት ሰዎችን በአባልነት ይዞ መቀጠል ስለማይቻል ያንን እርምጃ ወስደው ይህንኑ እንዲያሳውቁ የሚል አዋጅ ቁጥር 1162 ዝባር 2011 አንቀጽ 63 ቁጥር 1 እና ቁጥር 2 መሰረት አገር አቀፍ ወይም የክልል ፓርቲ መሆን የሚችለው ኢትዮጵያዊ ዜግነት ያለው ሰው ብቻ መሆኑን በመደንገጉ እንዲሁም በአንቀጽ 69 ቁጥር 1 ንዑስ ቁጥር ሰ መሰረት አንድን ፓርቲ መመዝገብ ከሚያስከለክሉት ምክንያቶች አንዱ የውጭ አገር ዜጋ አባል አለማድረግ መሆኑን ይደነግጋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቦርዱ ደብዳቤውን ጻፈው ይህንን አዋጅ መሰረት በማድረግ መሆኑን ተናግረዋል። ለኦፌኮ ትላንት በድጋሚ ከቦርዱ በተጻፈለት ደብዳቤ ፓርቲው በዚህ አዋጅ መሰረት አቶ ጃዋር መሐመድ ኢትዮጵያዊ ዜግነት እንዳላቸው የሚያስረዳ ሰነድ እንዲያቀርብ፣ ይህን ማድረግ ካልቻለ ደግሞ አባልነታቸውን የማቋረጥ ህጋዊ ግዴታ እንዳለበት አሳስቧል። በአማራጭነት ከተጠቀሱት ግዴታዎች መካከል ሁለቱን ፈጽሞ በማስረጃ የተደገፈ ማብራሪያ እስከ ጥር 29/2012 ዓ.ም ለምርጫ ቦርድ እንዲያቀርብ ተጽፎለታል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ጉዳዩ በህጉ መሰረት እልባት እንዲያገኝ እናደርጋለን ብለዋል። ብዙ ሰዎች ኢትዮጵያዊነትን ሲፈልጉ በማይመችበት ጊዜ እና ችግር በሚኖርበት ጊዜ የመልቀቅ የመተው አይነት እና የሌላን ዜግነት የመቀበል አለ እና ጃዋር ያኔ ችግር በነበረበት ጊዜ ከኢትዮጵያ ወጥቶ ሌላ ዜግነት ይዞ የአሜሪካ ኦልሬዲ ውጭ ነበረ። ነገሮች ሁሉ ደግሞ ሲሻሻሉ እንደ ማንኛውም ሰው ተመልሷል። ብዙ ኢትዮጵያውያን ውጭ ሆነው ዜግነታቸውን ቀየሩና ቀደም ሲል እንደገና ደግሞ ወደ ኢትዮጵያ ዜግነት የመለሱ ብዙዎች አሉ እና ስለዚህ ይህን አይል ኢሹ ሆኖ የሚቀርብ ጉዳይም አልመሰለንም። እንግዲህ ጃዋር በአጠቃላይ የውጭ ሀገር ዜጋ ይሁን አይሁን እኛ በሚመጣበት ጊዜ ተቀብለነዋል። አሁን ደግሞ የዜግነት ጉዳይ በሚመጣበት ጊዜ የምርጫ ቦርድ ይህን ጥያቄ ሲያቀርብልን እሺ ብለን ነገሩን አንተ የውጭ ሀገር የአሜሪካዊ ፓስፖርት አለ እና ያንን ጨርሰ ብለነዋል። የተጻፈልንን ደብዳቤ ግልባጭ ሰጠ ነው። እሱም በፕሮሴስ ላይ እንዳለ ነው የገለጸን። እንግዲህ አቶ ሙላቱ ገመቹ ከዚህ በፊት ፕሮፌሰር መረራ ጉዲናም ተጠይቀው ተመሳሳይ ይዘት ያለው መልስ መልሰዋል። አሁን እርስዎም ያሉት ጫቦርድ ይህን ጥያቄ መጠየቅ እንደፈለገ እንጃ የሚል ነው። ይዘቱ ተመሳሳይ ባይሆንም ብዙ የፖለቲካ ፓርቲ አባላት ከውጭ ሀገር ገብተዋል እና የአቶ ጃዋርን በተለየ ሁኔታ ለምን ተመለከተ የሚል ጠይቀን ነበር። የተሰጠ ምላሽ በተለየ ሁኔታ አልተመለከትንም፣ ፓርቲው ራሱ በይፋ ዜግነት ጉዳያቸው በሂደት ላይ ነው ያለውና አባል አድርገናቸዋል ብሎ በይፋ ገለጸ። ይሄ ደግሞ ከአዋጅ ቁጥር 1162 ዝባር 2011 አንቀጽ 63 1 2 መሰረት አገር አቀፍ ወይም የክልል ፓርቲ አባል መሆን የሚችለው ኢትዮጵያዊ ዜግነት ያለው ሰው ብቻ መሆኑ ተደንግጓል። ከዚህ አዋጅ የተጻረረ ስለሆነ ነው የጠየቅነው። ከዚህ በፊትም ሌሎች ፓርቲዎች ምዝገባ በሚያረጉ ሰዓት በተመሳሳይ የውጭ ሀገር ዜግነት ያላቸውን ሰዎች ከአባልነታቸው ሰርዘዋል ብሎ ምሳሌ ጠቅሶ አስረድቶናል ምርጫ ቦርድ። ስለዚህ እናንተ ህጋዊ ፓርቲ ከሆናችሁ ይሄንን በምትጠየቁ ጊዜ ለምን ተጠየቅን ማለት ተገቢ ነው ወይ? እኛ መጀመሪያም ኢትዮጵያዊ የውጭ ሀገር ዜጋ ነው አይደለም የሚለውን እንደ ማንም ኢትዮጵያውያን ሌሎች አባል እንደሚሆኑ እሱም ጠይቆን አባል ሆነዋል። አሁን ደግሞ የእሱ የዜግነት ጥያቄ ውስጥ በሚገባበት ጊዜ ይሄ እንዲህ አይነት ነገር መጥቷል እና ይህንን ነገር ሶልቭ አርግ ብለነዋል። እሱ ይህንን እንደሚጨርስልን ነው። ካልጨረሰ የአባልነቱ ጉዳይ በህጉ መሰረት እልባት የሚያገኝ ይሆናል። ከዚህ በላይ እንትን የምናደርገው ነገር የለም። አባልነት ይመጣል። በስርዓቱ ያልጠበቀና በትክክል ኢትዮጵያዊ ካልሆነ የሚሰረዝ ይሆናል። ይህንንም እናሳውቀዋለን።
ወይዘሪት ብርቱካን ሚደቅሳን ደብዳቤው ቀነ ገደብ አለው ወይ ብለናቸው ነበር። ቀነ ገደብ አለው ወይዘሪት ብርቱካን ሚደቅሳ፣ ይሄ የአቶ ጃዋር መሐመድ ጉዳይ ከተነሳ በኋላ በጣም ብዙ አስተያየቶች ይሰጣሉ። አሁን እንግዲህ ማህበራዊ ሚዲያ ላይ የሚሰጡት ነው ብዙ ጊዜ የምንጠቅሳቸው። የተለያዩ አስተያየቶች ሲሰጡ ነበር። ከተሰጡ አስተያየቶች መካከል ለምንድነው ጃዋር መሐመድ ላይ ብቻ ትኩረት የተደረገው? ከውጭ የተመለሱ በጣም ብዙ የፖለቲካ ፓርቲ አመራሮች አሉ። የፖለቲካ ፓርቲም እንደገና አስመዝግበው አቋቁመው እየሰሩ ያሉ አሉና፣ እነሱ ግለሰቦች በምን ሁኔታ ነው ያለው? የነሱ ሳይጠየቅ ጃዋር ላይ ለምን ትኩረት ተደረገ የሚል ነገር ይነሳልና፣ የቦርዱ ከተቋቋመና ስራ ከጀመረ በኋላ አዲሱም ህግ ከወጣ በኋላ ምን ይመስላል ልምዱ? እንደዚህ ያለ እርምት ይወሰድ ብላችሁ የጠየቃችሁበት ሁኔታ አለ? በተለይ ከውጭ የተመለሱ የፖለቲካ ፓርቲ አመራሮችን በተመለከተ ሲመለሱ የመጀመሪያው ሂደት ፓርቲዎቻቸውን ማስመዝገብ ስለሆነ ሰነዶቻቸውን ያቀርባሉ። የአባላቶቻቸውን የአመራር አባላቶቻቸውን ዝርዝር ያቀርባሉ። ያን በሚያደርጉበት ጊዜ ገና የምዝገባ ሂደት ስለሆነ እያየን አላግባብ ያስገቡትን እንዲያስወጡ እንመክራቸዋለን። በዛ መሰረት እየፈጸሙ ነው ሰርቲፊኬቻቸውን እያገኙ የቆዩት። ከዛ አንጻር አንድ ሁለት ፓርቲዎች ከዚህ ጋር የተያያዘ ችግሮች ነበሯቸው። ለምሳሌ ለመጥቀስ ኦነግ፣ አሁን የተመዘገበው የኦሮሞ ነጻነት ግንባር ማለት ነው፣ ሰነዶቹን አሟልቶ ስብሰባውን አድርጎ የአመራር አባላቱን በሚያቀርብበት ጊዜ ከአንድ ሁለቱ ወይም ሶስቱ ይመስለኛል በአመራር አባልነት ከተጠቀሱት ውስጥ ከሌላ ሀገር ዜግነት ወስደን ስለነበረ ያንን መልሶ ኢትዮጵያዊ ዜግነት ለማግኘት ሂደት ላይ ናቸው የሚል መረጃ አብሮ ነበር። እና ሂደት ላይ ያለ መሆኑ ዜግነትን የሚያረጋግጥ ወይም ሙሉ ዜግነትን የሚያሳይ ስላልሆነ በዛ መልኩ እንደማንቀበል ስንነግራቸው እነዛን አባላቶቻቸውን ተክተዋል። እንደዚሁም የኦሮሞ ብሔራዊ ፓርቲ በጀነራል ከማል ገልቹ የሚመራው ምዝገባቸው አይ ቲንክ በዚህ ሳምንት ተጠናቆ ሰርቲፊኬቱ የተሰጣቸው ይመስለኛል። ሂደት ላይ ያለ ፓርቲውን ወክለው ከኛ ጋር ብዙ ግንኙነት የሚፈጽሙ ሰዎች ነበሩ እና ስማቸውን መጥቀስ የምችል ይመስለኛል አቶ ሊበን ውይይቶች ላይ ድርድሮች ላይ የሚሳተፉ ከዛ እንዲሁ ዝርዝሩ ሲገባ ዜግነታቸው በዛ መልኩ ተጽፎ ስለነበረ ኢትዮጵያዊ ዜጋ እንዳልሆነ የሚያሳይ በኋላ በሂደት ከፓርቲው ጋር ባደረግነው ውይይትና እንዲያስተካክሉ በምንሰጣቸው አስተያየቶች በመመርኮዝ በሌላ አባል ተተክተዋል እና በዚህ መሰረት እያረምን ነው፣ ምዝገባውን እያደረግን እየመጣ ነው። ከዚህ ውጭ ግን ምናልባት ሌላ ዜግነት ኖሮት እንደ ኢትዮጵያዊ ዜጋ ሆኖ ተካቶ ያለ አባልም ሆነ የአመራር አባል አሁንም ካገኘን እሱን እያስተካከልን ሞኒተር እያደረግን ፓርቲዎቹ እርምጃ እንዲወስዱ እናስገድዳለን። የእኛም ኃላፊነት ነው የእነሱም ግዴታ ስለሆነ፣ ከዛም በተጨማሪ ደግሞ አሁን በአዲሱ ደንባችን መሰረት ፓርቲዎች ማሟላት የሚገባቸውን ነገሮች በሙሉ በትክክለኛ ሁኔታ አሟልተው እንዲያስገቡ ከሰጠናቸው አንድ ፎርም ውስጥ ያሏቸውን የአባላት ዝርዝር ሪፖርት እንዲያደርጉ የሚጠይቅ ነው እና ያንን ሲያደርጉ በተሻለ ሁኔታ እያንዳንዱ አባል የሚኖረውን የዜግነት እንደዚህ አይነት ሁኔታ ጠቅሰው አረጋግጠው መሪውም ደግሞ በአፊዳቪት ማለት ነው በመሀል አረጋግጦ የሚያስገባበት ሁኔታ አለ። እሱም ሞር እድል ይሰጠናል በደንብ ለማጥራት ማለት ነው። ግን እስካሁንም ባለው የአመራር ዜግነት የአባል ዜግነት እንደ ዋና ጉዳይ ታይቶ በፓርቲዎች የመመዝገብ ሂደትም ሲጣራ የነበረ ጉዳይ ነው። የአሁንኛውን እንግዲህ የሚለየው ምንድን ነው? ራሱ ፓርቲው የአዲስ ፓርቲ አይደለም፣ የቆየ ተመዝግቦ ሲሰራ የነበረ ፓርቲ ነው። ፓርቲው ራሱ በአደባባይ እኛም ሌሎች የሚመለከታቸውም አካላት መንግስትንም ጨምሮ በሚያይበት ሁኔታ የዜግነት ሁኔታቸው የግለሰቡ ያልተረጋገጠ መሆኑን ራሱ ፓርቲው አምኖ እያለ በዚህ በኩል ደግሞ በአባልነት ተቀብለናቸዋል ብሎ በአደባባይ መግለጫ ስለሰጡ ነው እኛም ግልጽ ሆኖ ያገኘ ነው እና ይሄ ነገር አንድ ነገር መልክ መያዝ አለበት ብሎ ፓርቲውን በደብዳቤ ወደ ማሳሰብ እና ወደ መጠየቅ ይሄድ ነው ማለት ነው። እንዲህ ያሉ ጥያቄዎች እንዲህ ያሉ ጉዳዮች ሲያጋጥሟችሁን ደብዳቤ ከመጻፍ በመለስ በቀነ ገደብ አለው ምንድን ነው የምታደርጉት በዛ መልኩ ካልተፈጸመ? እንግዲህ በፓርቲ የሚንቀሳቀሱ ድርጅቶች ተመዝግበው የሚንቀሳቀሱ ድርጅቶች የተለያዩ ኃላፊነት አሏቸው። ግማሾቹ ጊዜ ገደብ ያላቸው ፔሪዲካሊ ወይም ጊዜን ጠብቆ መፈጸም ያለባቸው ሪፖርት የማድረግ ግዴታ ሊሆን ይችላል፣ ስብሰባዎች ማድረግ ሊሆን ይችላል፣ ሰነዶች የማስገባት ለምሳሌ የአመታዊ
የሂሳብ ሚዛን የሚያሳየው ኦዲት ሪፖርት ማስገባት ሊሆን ይችላልና ህጉ ላይ የተለያዩ ግዴታዎች በተለያየ ሁኔታ የሚፈጸሙ እንዳሉ አስቀምጧል እና የነዛን ግዴታዎች አለመፈጸም እንደየጥፋቱ መጠን የሚያስከትላቸው ውጤቶች ደግሞ እንደሚኖሩ እዛው ህግ ላይ አለና እንግዲህ በህግ አግባብ የሚኖራቸውን ውጤቶች ለየፓርቲዎቹ ማሳወቅ ከዛም በኋላ ቅጣት መጣልም ካስፈለገ ቅጣት መጣል ማስጠንቀቂያ መስጠት ካስፈለገ ማስጠንቀቂያ መስጠት እንዳልኩት ህጉ ላይ በተቀመጠው ሁኔታ ማለት ነው። እሱን ነው የምናደርገው። ለሁሉም አይነት የፓርቲ እንቅስቃሴዎች ጋር የሚያያዝ ነገር ነው ይሄ። ሌላ እንደዚህ በይፋ የሚታወቁ ግለሰቦችም አሉ። ለምሳሌ አቶ አንዳርጓቸው ጽጌ በእስር ላይ በነበሩ ጊዜ የእንግሊዝ መንግስት ዜጋ የታስረዋል ብለው ሲወተውቱ እንደነበር ይታወሳልና እሳቸው የኢዜማ ፓርቲ አባል እንደሆኑ ይነገራል። እሳቸውስ ላይ ያደረጋችሁት ማጣራት አለ? እሳቸው ላይ በተለየ ያደረግነው ማጣራት የለም እጽዮን። አሁንም ግን እኔ እስከማስታውሰው ድረስ በአደባባይ በነበረ ኮንቨርሴሽን የአመራር ኃላፊነትን አልወስድም ብለው የእንግሊዝ ዜግነቴንም አልተውም ብለው ተናግረው ከፓርቲው ራሳቸውን እንዳገለሉ ነው የማውቀው። ግን በአባልነት ተመዝግበው መዝገባቸው ላይ ከተገኙ እኛ ሰነድ ላይ ካገኘ ነው እሱንም ቢሆን አጣርተን ለፓርቲው ተገቢውን ማሳሰቢያና እርምጃ እንዲወስድ ደብዳቤ መጻፋችን አይቀርም። ግን አባል መሆናቸውን አይደለም ቦርዱም የሚያውቀው። በአመራር አባልነት ተዘርዝሮ አልቀረቡም። በአባልነት ስለመመዝገባቸውም የሚያሳይ ምንም አይነት ሰነድ የለንም። ሌላ እንግዲህ ከዚሁ ርዕስ አልወጣ የተነሱ ጉዳዮችን ማንሳት ስላለብን የሚያዳምጠንም ሰው መረጃዎችን በጣም በግልጽ መረዳት ስላለበት አንዱ ሌላው በማህበራዊ ሚዲያ ላይ በተደጋጋሚ ተሰጥቶ ያየሁት አስተያየት የእርሶ የዜግነት ጉዳይ ነው። ራሳቸው የምርጫ ቦርድ ሰብሳቢ ዜግነታቸው ኢትዮጵያዊ አይደለም የሚል አስተያየት ተሰጥቷል። ዜግነቱ ምንድን ነው? ኢትዮጵያዊ ነው ወይስ ሌላ ዜግነት አለው? እንግዲህ ጽዮን ለዚህ ጥያቄ ምላሽ መስጠት ትንሽ በጣም ያሳዝናል። ምክንያቱም ምንድነው ይሄ ኃላፊነት የኢትዮጵያዊ ዜግነት ሳይኖር ሊወሰድ የሚችል ኃላፊነት አይደለም። የአንድ የኢሌክሽን ቦርድ ሰብሳቢ መሆን ማለት ነው። እና መጀመሪያም ለመንግስትም በሰጠሁት መረጃ የዜግነቴን ያለወጥኩ መሆኑን ሳልወድ በግዴ ሀገሬንም ለቅቄ በሄድኩበት ጊዜ በስደተኝነትም ስደተኛ ወይም አሳይሊ ብቻ የቆየው መሆኑን አረጋግጬ መረጃ ሰጥቼ ነው ይህ ኃላፊነቱን የወሰድኩት። እና ከዛ በኋላ መልሶ ጥያቄው ሲመጣ ትንሽ ያሳዝናል። ግን ይሄ በጣም እንደኔ ላለ ሰው ተቃራኒውን መረጃ ሰጥቶ ይሄን አይነት የመንግስት ኃላፊነት ከወሰደ በተራ ማስጠየቅም ብቻ ሳይሆን በወንጀል ደረጃ የሚያስጠይቅ ነገር ነው የሚሆነው። እንዲሁ በቀላሉ እኔን የመሰለ የሙያም የስልጠናም ባክግራውንድ ያለው ሰው እንዲሁ በቀላሉ አለፍ ብሎ እስቲ ምንም ችግር የለውም ብሎ ሊያደርገው የሚችለው ነገር አይደለም። እና የኔ ዜግነት ኢትዮጵያዊ ነው፣ ተቀይሮ አያውቅም። በዛው መሰረት ነው ይሄን ኃላፊነት የተረከብኩት ነው ማለት የምችለው። በሌላ በኩል አዲስ አበባ የሚገኘው የአሜሪካ ኤምባሲ የአቶ ጀዋር መሐመድን ጉዳይ ያውቀው እንደሆነና ዜግነታቸውን ለመመለስ አመልክተው እንደሆነ ጥያቄ አቅርበንላቸው ነበር። የመረጃ ኃላፊና የኤምባሲው ቃል አቀባይ ጆን አይስ ለጥያቄዎቻችን በኢሜይል አጠር ያለ ምላሽ ሰጥተውናል። በአሜሪካ የግለሰብ ሚስጥርን የመጠበቅ ህግ ወይንም US Privacy Laws መሰረት ስለማንኛውም ግለሰብ የዜግነት ሁኔታ በይፋ ለመወያየት አንችልም። በዚህ ጉዳይ ላይ ማብራሪያ ለመስጠት የተሻለ ምንጭ ሊሆኑ የሚችሉት አቶ ጀዋር መሐመድ ብቻ ናቸው። ሌላው ጥያቄ የተነሳበት የኢዜማ ፓርቲ አባላት ጉዳይ ሲሆን የፓርቲውን የህዝብ ግንኙነት ኮሚቴ ምክትል ሰብሳቢ አቶ አስቻለው ድምጸን ጠይቀን ነበር። ፓርቲያችን ከኢትዮጵያዊ ውጪ አባል የለውም ብለዋል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።